በጌታችን በመድኃኒታችን በኢየሱስ ክርስቶስ እመን ማለት ምን ማለት ነው ሲጀመር? ዝም ብሎ እመን ብቻ እመን ብቻ ስለሚመስለን ነው የሚከብደን። እመን በጌታ በኢየሱስ ክርስቶስ አንተና ቤተሰቦች ትድናላችሁ ማለት ላንተ የተከፈለ መራራ ዋጋ አለ። አንተ የምታደርግለትን አይደለም ያደረገልህን ተመልከት። የምትከፍለውን ዋጋ አይደለም የተከፈለልህን። አንተ ስለምታደርገው ነገር አይደለም ማሰብ ያለብህ የተደረገልህን መጀመሪያ እመን ማለት ነው። እመን ብቻ። አንድ ሰው ለመዳን አራት ዋና ዋና መሰረታዊ ነጥቦች ያስፈልጋል። የመጀመሪያው ማመን። እምነት ብቻውን የሲኦል ደጆችን አዘግቶ የገነት በሮችን አያስከፍትም። ከእምነት ጋር ሥራ ያስፈልጋል። ሥራ የሌለው እምነት በራሱ የሞተ ነውና፣ ስለዚህ ሁለተኛ መልካም ሥራ ያስፈልጋል ማለት ነው። ሶስተኛ ምስጢራትን መፈጸም። ለምሳሌ ያህል ካልተጠመቅን የእግዚአብሔር ሥጋና ደም ካልበላን የዘላለም ሕይወት አናገኝም። ጥምቀትም ሆነ ቁርባን ደግሞ ቤተክርስቲያን ለልጆቿ የምትፈጽማቸው ምስጢሮች ናቸው። እኛም ለመዳን ምስጢራትን መፈጸም ይገባናል። ታድሶውያን ግን ሰው በአፋ ብቻ እንዲቀር የምግባር ባዶ እንዲሆን ተክተው እየሰሩ ናቸው። እንግዲህ ልብ ያለው ልብ ይበል። አራተኛ እስከ መጨረሻ ድረስ መጽናት ያስፈልጋል። እስከ መጨረሻ መጽናት ያስፈልጋል። እስከ መጨረሻ የሚጸና እርሱ ይድናል ተብሎ እንደተጻፈ በማቴዎስ ወንጌል ምዕራፍ 24 ከቁጥር 13 አብዛኞቹ ካህናትና ዲያቆናት መሆናቸውንም አክለው ገልጸዋል። በጣም የሚገርመኝ የኢትዮጵያ ፖስታ አገልግሎት ፈርቶ ጠይቆናል። በጆንያ ለኦርቶዶክሳውያን የሚመጡ የደብዳቤ ፖስታ ማዕት በርቀት ትምርት የሚማሩ ኦርቶዶክሳውያን ብዛት ፖስታ ቤትን ጨነቀው። ይሄ ነገር ምንድነው አለ። ምንም አይደለም። እና በማዳበሪያ ነበር ወንድሞች ተሸክመው የሚመጡት። ለእግዚአብሔር ክብር ይሁንለት። ጊዜ ስለሌለኝ ነው እንጂ ፊልሙን አሳያችኋለሁ። ተሐድሶውያን ይህንን ያህል ገፍተው የመጡት በእነሱ ብርታት ሳይሆን እኛ ባለመስራታችን ነው። እኛ ዝም ብለን ስለተቀመጥን ስለተመለከትናቸው ነው። ስለዚህ እስከ ኮሌጅ ድረስ መስፋፋት ጀመሩ። በራሳችን ካህናት በራሳችን ምእመናን ዝናራቸውን ሁሉ አርከፈከፉብን። አሌሉያ። ምናልባት እንግዲህ አንዳንዶች ትገናገሩ ይሆናል። እነዚህ ጴንጤዎች ናቸው ኦርቶዶክስ ናቸው ምንድን ናቸው ምናምን ብሎ ይሆናል። እኛ ግን ኦርቶዶክስ ነን። ሃሌሉያ ሃሌሉያ ሃሌሉያ
ተሐድሶ ዓላማው ውስጥ ሆኖ ቤተክርስቲያንን መረከብ ነው። ዛሬም ኦርቶዶክስ ነን ነው የሚሉት በራሳችን ማሊያ የሚጫወቱ የውስጥ ጣላቶች ናቸው። ከውስጥ ሆኖ ቤተክርስቲያንን የሚያቃጥሉ አማሌቅ ቤተክርስቲያናችንን አቃጠለ። ግን አመዱን እፍ ብለን ቤተክርስቲያንን አንጸን ስርዓት ለእግዚአብሔር አቀረብን። ታድሶ ግን ውስጥ ሆኖ ቤተክርስቲያን ሲያቃጥል ቄሱ እንኳን እንዳይታይ አድርጎ ነው። ይሄን በብዙ መናገር ሳይሆን አንድ ግዝ የተናገረ ሰው ነው የሚያቆሙ። ግልጽ ነው። ከዛ በኋላ ነው ዋናው ነገር ምን ማለት ያለባችሁ መስጠት ያለባችሁ በልቧ ቢዘጁ ነው ማለት። እግዚአብሔር በዘመናት ሁሉ የለፋችሁ አሁን ቅድም ስትዘምሩ ማለት ስለ ማርያም የተባለው ግን ስለማን ድሮ እኮ ስለ ኢየሱስ የተባለው ነው። ስለ ማርያም የለጠፈ ውዳሴ ማርያም አሁን በሙሉ ስታነብ ብርሃን ዘባማን ዘብር ለሁሉ ሰብ ለሌነብር ውስታልን በተስቁረሰን መጻይ ውስታል በሁሉ ስጥረት ተፈሳ በምጻተ በማዳንኮ ለአዳም ትተት ወረሳይታ ሊሆን አጋዚ ተምጻይ ርሞት ውሃብ ከነ ባረክናከ። ከዛ ቀጥሎ አሁን ያስፈልጋል ሰአሊ ነጠ ቅዱስ እንዳለ ቢቆመ በቂ ማለት። ስለዚህ ቅድም ሰአለነ በንተማን በንተ ኢየሱስ በንተ ኢየሱስ በንተ ማርያም አለ በንተ ሚካኤል አይደለም በንተ አቦም አለ። አንዳንድ የዋሃን ምእመናን እገሌ ግዕዝ እየተናገረ እንዴት ተሐድሶ ትሉታላችሁ ይላሉ። ይህንን እንደ ልምድ ካለበሰማ እንዴት ከበጎች ጋር ሊሰማራ ይችላል? ዳር ሊያረክስና ሊለይ የሚችለው የቱን ብዬ ጠይቀዋል። በስላሴ ፕሮቴስታንቶች ያምናሉ ያምኑ? እኔ አሁን ለፕሮቴስታንቶች ልከራከራለሁ። እነሱ ለራሳቸው ይቆሙ። በስላሴ ያምናሉ? አዎ፣ አንድም ሶስትም እንደሆነ ያምናሉ። የማያምኑ እንዳሉ አውቃለሁ። ሌሎች በክርስቶስ ሞት ያምናሉ፣ መወለድ ያምናሉ፣ ከድንግል ማርያም በስጋ መገለጡን ያምናሉ ያምናሉ። ምክንያቱም በስጋ እንደመጣ የማይታመን ብቻ ነው ከሃዲ። በመንፈስ ቅዱስ አምላክነት ያምናሉ ያምናሉ። በክርስቶስ መስቀል መሞት መቀበር መነሳት በአባቱ ቀኝ መቀመጥ ዳግመኛ በመምጣቱ ያምናሉ ያምናሉ። ኦርቶዶክሳውያንም ያምናሉ። መሰረታዊ የእምነት አቋም የሚባሉት እነዚህ ናቸው። በተለይ በዋናነት ስላሴ ስጋዊ የምንላቸው ነገሮች ደግሞ በቤተክርስቲያን ስርዓት ጥምቀት በአብ ወልድ በመንፈስ ቅዱስ ይጠመቃል ብለው ነው የሚያምኑ። የማያምኑ ደግሞ ሌሎች እንዳሉ አውቃለሁ። እነዚህ ያምናሉ። ትንሣኤ ሞታል የዓለም ፍጻሜ የክርስቶስ ዳግም ምጽአት የሙታን መነሳት ያምናሉ። መጽሐፋቸውን አይተናል ተመልክተን ኦርቶዶክሳውያን ያምናሉ። ምንድን ነው መሰረታዊ ልዩነቱ? ምንድን ነው ከሃይማኖት አንጻር የሚለያቸው? እየቆጠ ይቀር እነዚህ ሰዎች አንድ እንዳይሆኑ የሚከለክላቸው ምንድን ነው? ባልና ሚስቶቹ ቀኖናችን ያዛል። ተሐድሶ ማለት ቤተ ክርስቲያን ውስጥ ያለ ፕሮቴስታንት ነው። ሁለቱም አንድ ናቸው። ተሐድሶም ፕሮቴስታንት ነው። ሶስት ከሀያ አመት በፊት ይህ ሃይማኖት የጨለማ ህይወት ሰዎች የማይድኑበት የኦሪቱ መስማ አርጅታለች። ኦርቶዶክሳዊት ቤተክርስቲያን ዋጋ የላትን የእሷ ነገር አለቃ ነገር የለወጣል ታሪክ ይገለበጣል እያለ ጠላት ያወራ ነበረ። ምን ይስታነዋል? ጌታ አሮጊቷ ሳራ ወልዳለች። ይህን ሁሉ ወልዳለች። እኔን ወልዳለች። ሳራ ትልታን ወልዳለች። ባለች መርኬን ወልዳለች። መርኬን ወልዳለች። እንግዲህ ማስተዋል የኛ ድርሻ ነው። አንዳንዶች በአብነት ትምህርት ቤት አልፈው በቤተ ክርስቲያን መዋቅር ውስጥ አልፈው እንደገና በቀደሪቱ ቤተ ክርስቲያን ውስጥ ተረብቀው መርጌታ ሆነው መስለው ስውር ሴራቸውን ሲሰሩ ቢቆዩም እግዚአብሔር ግን ጊዜውን ጠብቀው ምስጢራቸውን የገለጠባቸውን ተመልከቱ። ናፍቆታችን ሁሉም ሰው በነፍሱ ወከፍ ክርስቶስን ሲያከብር ማየት ነው። ናፍቆቴ ቄሱ ቢሆን ጳጳሱ ኤጲስቆጶሱ ክርስቶስን ብቻ መናገር ካልጀመረ አፌም ዝም አይልም፣ ሰይጣንም ዝም አይልም፣ እኔም ዝም አይልም። የወንጌል ቅኔ መንገዳችንን ይባርክልን። ወደ ተሐድሶ ሀገር ልባችን ተነስቷልና ይባርክልን። መንፈስ ቅዱስ ጉልበት አግዞኛልና ልቤ ስላመነው
ቃሉን ያለ አንድ ጥርጣሬ የኢየሱስን ወይ ማዳን እየተናገርኩ ደፍሬ በወርቅ የገዛ ነው ታወትን የሐሰት አምላክ ልናገር ላገሬ ብለው ታወትን የቆላ ገና ልናገር ላገሬ ብለው ታወት የቆላ ዛፍ ተጨንቄ ነበር በጣም ተጨንቄ ነበር እኔም በጣም ተክሰስሬ በጣም ተክሰስሬ ቀራጭሽ የኛ ጳጳስ ቀራጭሽ የኛ ጳጳስ እያስፈራራኝ ዶሪ ሞርኩኝ ብዙ ዘመን ሳመልከው በዝማሬ ዝም ስላል ጭራሽ መኖራችንንም ከዚህ ከኛ ዘንድ ከኛ ዘንድ ይወጡ የኛ ያልሆኑ የኛ ቢሆኑ ከኛ ጋር ይኖሩ የነበሩ ተብሎ የተገለጸላችሁ ብዙና ብዙ ሲናገሩ ይስማ እስከ መቼ ድረስ ዝም እንላለን ከቻሉ ንስሐ ገብተው እንዲኖሩ ግብዣችን ጠባብ ስላልሆነ ቤታችን ሰፊ ስለሆነ ከዚህ ጊዜ ሳይሞኑ የሆኑ መስሎ ተደበላልቆ ያተረማመሱ የሰላሙን መድረክ የውቀት መድረክ ያደረጉ ምን ነካት ወርዶልስ አባቶች አለቁ ካህናቱ ጠፉ ሁልጊዜ ክርክር ሁልጊዜ ውዝግብ የሚባል አላስፈላጊ የኖር ስሞችን ለኛ እየጣጠፉ በመካከላችን ተመሳስለው ሲኖሩ ዝም ማለቱ ይበቃል ስለዚህ ማንነታቸውን